سلام بيتسب اندي ناچون يالو كبريس فا جوزيف نين اندا تلمدو بارا ديسنا وقتي بونو فيديو يتملشي لاچو متچالو نانتن يازنانالو فتا يراغالو بيا سبكوچون ارا ديس فيديو سبسب بارگيجي متچالو بزاري فيديوچ سيگر فاين بايش حازن كنتنات دنا نغير يسطك مسالك ولتنيا ብር አዋጡ መኪና ካልገዘልኝ ማለት ነው ሀገሬን መቀየራለሁ ዜግነቴን ነው መቀየረው አንቺ ድንዴራስ ቋግኝ ሻለው ደበድብሻለሁ ከናንተ የሚጠበቁ እስከ መጨረሻው አብሩ መቆየትና ኢን ቪዲዮ ደግሞ በላይክ መጀመር ሰብስክራይብ ካላረጋችሁ ደግሞ ሰብስክራይብ በማድረግ የቻናሉ ቤተሰብ እንድትሆኑ ጠይቃችኋለሁ ወደ ዛሬ ቪዲዮችን እንጂ ሰላም እንዴት ናችሁ አንድ ነገር ነግራችሁ ነው የመጣሁት አሁን መንገር ላይ ምናምን ሰው ሲያዩኝ እንዴ እስካሁን 1 ሚሊዮን ምናምን አልገባም እንዴ እንዴ አልገባም እስካሁን ድረስ ምናምን ይኛልና እኔ በጣም እየደበረኝ ነው ስለዚህ የኢትዮጵያ ህዝብ 1 ሚሊዮን ኮሮር ኮሮ ካላስገባችሁ ባግሮም ተይሽታለን ምናምን ይያሉ ነው ዜግነቴን ቀየራለሁ እሄዳለሁ ከዚህ ሀገር በቃ 1 ሚሊዮን አስገባ ኢትዮጵያ አው አው እነቱን እኔንም መንገድ ላይ ሰው ባየኝ ቁጥር እስካሁን 1 ሺህ ሰብስክራይብ አልገባም ይያሉ እና በቃ እኔ መመለስ እየቸገርኩ ነው እስካሁን 700 10ኛ 15 ነው ምናምን ማለት እኛ ዜግነታችን እንቀይራለን እና 1000 ያስገቡኝ እስቲ ሰብስክራይብ አድርጉ ሰላም ስሜ መቅድዬ ይባላል ሶሻል ሚዲያ ላይ ማለትም ኢንስታግራም እና ቲክቶክ ላይ ሶሻል ሚዲያ ኢንፍሉዌንሰር ነኝ ለኢንተርቴንመንት ኢንዱስትሪውም ራሱ በጣም ብዙ ነገሮችን አበርክቻለሁ ብዬ ማስብ ግለሰብ ነኝ ነገር ግን መንገድ ላይና በታክሲ በሚሄድበት ጊዜ ህዝቡ እንዳለ እንዴት አንቺ በእግርሽ ትሄጃለሽ ይያለኝ ነው ስለዚህ ኢትዮጵያ ህዝብ እንዳለ ብር አዋጡ መኪና ካልገዛልኝ ማለት ነው ሀገሬንም እቀይራለሁ ዜግነቴንም ነው የምቀይረው እንዴ ከጀርባሽ የመጣሉት እነማን ናቸው እቺ ነገር ሙድ ሆነ ቻመጣ ያለ ቻሌንጅ ሰጠን አባታ ታሽውት ይይት ምንድናችሁ ደግሞ እናንተ የእናት ሀገር የኢትዮጵያ ህዝቦች ይሄው ሽሮሽ ይሄው ወርበሬሽ ይሄው ሻንጣሽ ሁልቅ መኪናውን አምጣ መኪና አምጣ አንተ ሁለበል ሁለበል እንዴ አትጨነቁ እንዳትመለስ አድርጌ ነው ምሸኛት ይመሻችሁ አመረራችሁ እንዳትመለስ ጭራሽ አደራ ኢትዮጵያ ህዝብ ለኔ መኪና መግዛት አለባችሁ ይሄውና በደል በድሏችሁ ይሄውና አንተ ደግሞ ይሄንን ኮፍያው ደዛ አድርግልኝ መለስ እኔ አልወድም እንደዚህ አይነት ኮፍያ ከሰጠለና ነገር ስጥ አረባ ስጥ ያንድ ኮይን አረባ ስጥ ያታሽኩ ደዛ ነርቬን አትንኩት እናንተ ደና ነገር ይሰጥክ መሰለክ እንዴ ድሮ ከብት ለስሙ ኦሮሞ ነህ አይደለ ከብት እንደ አንተ ነው አሁን ምንስ በቲክቶክ የምትሸቅልበት ነው ጂጂ ምን አረጋሽ ግን ማለት ሱኮ ጊፍት ሊሰጥሽ ነው ሊያስደስትሽ ነው ይመከሩ ደሞ እህትሽን ነው መስሎ ዞኖ ማለት ቁጭ አንቺ እንተዋወቃለን ወይ የመጀመሪያው ጥያቄ ባለቤትሽ ለሊት ላይ እንቅልፍ እንቢ ቢለው ምን ሊያደርግ ይችላል ያው ቀን የተረፈ ጫት ካለው እሱን ይቀማል ከሌለው ደሞ ወጥቶ ይጠጣል ዋው ባለቤት የሚገርም ባለቤት እኔ ለሊት ላይ እንቅልፍ እንቢ ሲለኝ መጻፍ ቅዱስ ነው ማነቡ ከዛ ተመጣና ጥያቄ አለ መመለስ አለ መትውቅ አይደለም ተላልች ይሄን ያልዩነት ይያየን ማለት ግን በጣም አልከፋም ልዩነቱ ማለት ጫት መቃም ወጥቶ መጠጣትና መጻፍ ቅዱስ ማንበብ በጣም ክላሽ አላረገ ከባሩ ከዚህ በኋላ በአዲስ አበባ አውራ ጎዳናዎች ላይ ሽንት መሽናት 200 ብር ሊያስቀጣ መሆኑ ተሰምቷል። በጣም አሪፍ የምር በጣም አሪፍ እኔ በዚህ ደስተኛ ነኝ። ያበደ አይደል ነው በጣም ነው ደስ። ከቅጣቱ በፊት ሽንት ቤቱ ይቀድማል ባይ ነኝ እኔ ሽንት ቤቱን መጀመሪያ ጽሩት የት ይሸናል። ደሞ ላቹ እዝብ መላጣ ባላንድ እየቸነ ይወረውራል የምር በመኪና ይደፍ ለማየት ያውቃችሁ የምር ሚገርም አይደል ይመስለኛል ማለት በቃ ቢቀር ቢቀጣ ምናን በቃ ስትሪክት ሆኖ ይሄ ነገር ቢቆም አሪፍ ነው ግን ቀርሞሽን ተቤት ቢሰሩ አሪፍ ስንዴው ሽንት ቤት አክሰስ የሌለው ሰው ስለላለ ከባድ ነው ይሄ ነው ይሄ ደግሞ መላጣ ስለዚህ ቀርማው ሽንት ቤቱን ስሩት አያ ኮም ሉክ አት ዲስ ከባልሽ ጋር ተጣልተሽ መጠጥ ቤት ስትገቢ ነው
መተማው መራ ይሸጣል ጥጥ ይሸጣል ጥጥ ይሸጣል ጥጥ መተማው መራ ይሸጣል ጥጥ ይሸጣል ጥጥ እንዴት አባ ጠገብ ካንት በረዶ ቂጥ ማለት በረዶ ቂጥ ምን ማለት ነው? አስቀዘሽ ነው ሰላም ወደ ቲክቶክ ቤተሰቦቻችን በብዙዎቻችሁ ጥያቄ መሰረት እስኪ የቤቱን ውድ ሱሪ አሳየን ባላችሁት መሰረት ዛሬ የቤቱን እጅግ በጣም ውድ የሆነውን ሱሪ ዘንላችሁ መተናል። ይህ ሱሪ እንደምታዩት እጅግ በጣም ለየት ያለ ብዙ ያልተለመደ ሱሪ ነው። የገባው አንድ ፍሬ ብቻ ስለሆነ ሁላችሁም ይህን ሱሪ የግላችሁ ለማድረግ ከወዲሁ እንድትዘጋጁን ጠይቃለን። የዚህኛው ሱሪ ዋጋ 37500 ብር ሲሆን ክፍያውን ከባንክ ጋርም አያይዛችሁ መክፈል እንደምትችሉ ከወዲሁ እንገልጻለን። ያለው እንደነገርኳችሁ አንድ ፍሬ ብቻ ነው። ሁላችሁም የከተማችን ባለሀብቶች ይሄንን ሱሪ ፈጥናችሁ የግላችሁ እንድታደርጉ ከወዲሁ እንጠይቃለን። ማለት ብሩ ተነገረን ማስታወቂያው ላይ ግን ሱሪውን አላሳየንም። ለምንድን ሱሪ ይታ አሳየን ምሸት ያሳየን የ37500 ሱሪ ምን እንደሚመስል ማወቅ እንፈልጋለን። ያውኑ ምንድነው የተበጣጣሰው ነገር? አቤት ምን ልታዛል? እስኪ አሪፍ የሚባለውን ሱሪ ስጪ። እሺ አለ። ልክ እንደኔ ቆንጆ ሱሪ። ዋው አሪፍ ሱሪ ነው። ዋጋው ግን ስንት ነው? ዋጋው የኢትዮጵያ 2000 ብር። ሁለት ሺህ ብር አውጥቼ ገዝቼ ሱሬ ላይ እንደፈሳለሁ። ለፈሱ አታስብ፣ መፍትሄው እኔ ጋለ። ምንድነው ደግሞ መፍትሄው? ሁለት ሺህ ብር አውጥተህ ሱሪ ላይ መፍሳ ከከበደ ሱሪውን አዙረ ለብሰ ዚቡን የከፈ ትፈሳለ። አረቺ ምን የተረገመች ፈላች። አስበዋል ሱሪ አዙረ ለብሰ ከፈ ትፈሳ። የሚሉ ግን ጓደኛሞች ነን። ማለት ይመጡና ከዛ ቤስት ፍሬንድ ነን ይሉናል። ያው እኛ ምናምናቸዋለን። ምንም አማራጭ የለንማ፣ የተባልከው ነው የምታምኑ። ያየውንማ ምን ይችላል። ግን በቴክስት እየተጀናጀኑ ነው። ውዴ የት ነሽ ይላታል። እሷም ስካይ ላይ ተውት አለችው። ቀጥላል እሱ ልምጣ አለ። ሎል ና አለችው። ይሄው ሎል የሚለውን 101 ብሎ አንብበው እዛ ክፍል ሄዶ እያንኳኳ ነው አሉ። የኔ አባት ስሜቴን ቴክስቱን ያነበበው አእምሮ አይደለም፣ ደግመህ አንብበው። እውነት ነው ስሜቴን ነው። ረባርባችሁ አስመልሱት በእናታችሁ። ስሜቴን ያነበበው ድሮም እኮ ወንዶች ሊያስብለን። አረ አንዳንድ ወንዶች ስሜቴ አቱ ድሮም ወንዶች እያስዋላችሁን ያላችሁት እናንተ ነው። ሎለን መታ እንደበለት ሮጣለ። አረ ገባር ነው እረፉ። መክሊት ደህና ነሽ? ደህና ነኝ እግዚአብሔር። እንዴት ነሽ? ደህና ነኝ። ምንድን ነው የምትሰሪው መክሊት? ተማሪ ነኝ። ተማሪ የት? ትምህርት ቤት። ትምህርት ቤት ሌላ የት ትማሪያለሽ? ሌላ ሰው የት ይማር? የሚቆረስ ነገር ጥሪ ወሬ ወሬ ተቆርሶ ነው የሚካፈሉ።
ቁሙ ሾሮ ስጄ ምናምን የመጣሁት ያንቺ ጋር እራሱ ጧት እኮ ነው የታጠብኩት፣ ግን በቃ ሰውነቴ ጠፍፍ እያለ ነው። በቃ ጄሪ ምን እንደሆነ አላውቅም፣ እንደ አሳ በቃ ውሃ ውስጥ ተዘብዘፌ ቦል እራሱ ውስጤ ነው። አረ እንደዚህ ነው ሰው ጋር አንቀር አንተ ምንድነው የዛሬ ወረፋ ደግሞ? አንተ ምንድነው ሻወር ቤቱ እንደዚህ ወረፋ ኖሮ ታውቃለህ? ይሄን ሌላ ግን ምንድነው ሰው? ለነገሩ አንተ ስንት ጊዜ ነው ከታጠብ? እኔ 15 ቀን ነው። እኔም 15 ቀን ነው። ግን እስቲ ይሸታል። እስቲ አይ ብዙ አይደለም። ያንተስ? ቆምጠጥ ነው የሚለው እንጂ እኔ ብዙ አይደለም። አንተ ብዙ አይደለም፣ ትንሽ ነው። ግን በቃ ኖርማል ነው። ወንድ ልጅ ደግሞ ካልሸተተ ምን? በቃ እሑድ ጠብቀን እንመጣለን። እሺ እሑድ እንምጣ፣ ችግር የለውም። በቃ ይብራብን። በቃ እንሂድ። በቃ ዝም ብለን ታጠብ። ሴቶች እባካችሁ እኛም በእነሱ እንዳትወክሉ። እነሱ ሌላ ሰው ናቸው፣ ወንዶች ሌላ ነው። ስለዚህ ሰውዬ አንድ መረጃ አለኝ። ሁላችሁም በትዕግስት ይህንን ቪዲዮ ለ50 ሰው ሼር እያደረጋችሁ እስከ መጨረሻው እንድትመለከቱኝ በእግዚአብሔር ስም ጠየቅኳችሁ ማለት ነው። እንግዲህ ይሄ ሰውዬ ሞጣ ቀራንዮ ይባላል። እነዚህ ሰዎች ደግሞ 3 ልጆች ኑሮን ለማሸነፍ ቤተሰቦቻቸውን ለመለወጥ ራሳቸውን ለመለወጥ ስደት ገብተው መሆናቸው ይታወቃል። ግን ሊቢያ ላይ ባልታወቁ ሰዎች ታግተው ለእያንዳንዳቸው 830 ሺህ ብር ተጠይቀው ነበረ። እየተገረፉ እየተሰቃዩ ነው ቪዲዮ ለቤተሰቦቻቸው የደረሰው። ሁላችንም አዝነን ተከፍተን ነበር። የጎላ ሚካኤል ልጆች ናቸው። ብዙ ሰው ተከፍቶ ነበረ። ግን ሞጣ ቀራንዮ የሚባል አንድ ፖለቲከኛ ማለት ነው ላይቭ ላይ 1 ሚሊዮን ኮይን ለእነዚህ ልጆች አሰባስቧል ማለት ነው። እጅግ የሚደነቅ ነው። ካንተ አልጠበቅኩም ወንድማችን። እና በጣም ነፍስን መታደግ ትልቅ ጽድቅ ነውና እግዚአብሔር ይስጥልን። ኮሜንት ላይ ገብታችሁ እግዚአብሔር ይስጥልን ወንድማችን፣ በዚሁ ቀጥል በሉት። አመሰግናለሁ ወንድሞይ። ሞጣ ድሮም ይመቸኛል፣ አሁን ደግሞ የበለጠ አከበርኩት። ተለየለው ሞጣ ገርሞኛል። ግን እግዚአብሔር የምሬ ነው፣ በጣም ነው የገረመኝ። እንዲማረጉ ማለት የሆነ ኬርለስ ስለሆነ እንዲህ ነገሮችን ፊት ለፊት ስለሚናገር ምናምን በቃ በእንዲህ አይነት ሲቹዌሽን ላይ አጠብቁም። ብዙ ሰው ይገረማል ብዬ አስባለሁ እንዲህ በማረጉ። ይህ ቪዲዮ ለአንዳንድ ተማሪዎች ነው። እኛ ከጀርባ ባክቤንቸሮች አስተማሪውን እንቅልፋችንን በማምጣት ከጎን በማውራት በጊዜ ጨርሶ እንዲሄድ ተስፋ አስቆርጠን ከጨረስን በኋላ አንድ ጥያቄ አላችሁ ወይ ሲል እጃችሁ እንዲሰት ብላችሁ የምታወጡ ልጆች ግን ከዛ በኋላ የማትማር ፍላጎቱን እንዲምቀሰቀሱ የምራችሁን ነው። እኛ ያን ጊዜ እንዴት እንደሚሰማን ታውቃላችሁ? አረሸነቀኝ፣ አረሸነቀኝ። በቃ አድቧ። አረ እነዚህ ተማሪዎች ዱላ ነው የሚያስፈልጋቸው። እንደምንም ብለህ ልታስወጡ የነበሩን አስተማሪ ይመልሱባል። ጥያቄ አለኝ እንዲህ ይላል። በቃ በጣም የሚያበሳጭ ሲቹዌሽን። ተማሪ እያሉ ዲቦራ ሰላም ነሽ? ሰላም በአንተ ሊሆን ወንድሜ፣ ደህና ነኝ እግዚአብሔር ይመስገን። ምን እያረግሽ ነው? መጽሐፍ ቅዱስ እያነበብኩ ነው። ብቻሽን ነሽ እንዴ? አይደለሁም። ኢየሱስ ክርስቶስ ከኔ ጋር እስከሆነ ድረስ መቼም ቢሆን ብቻዬን አይደለሁም። እሺ ምግብ በላሽ? ምግብ ምን ያደርጋል ብለህ ነው ዘላለማዊ የህይወት እንጀራን ከክርስቶስ ካላገኘን? እኔማ እኮ ሰኞ እንድንገናኝ አስቤ ነበር የደወልኩልሽ። ወይ አልችልም፣ ሰኞ የፎስ ፕሮግራም አለብኝ። እሺ በቃ ወይ ካልሆነ ሮብ እንገናኛ፣ ሮብ እናርጉ። ወይ የሮብም አልችልም፣ የጸሎት ፕሮግራም አለብኝ። እሺ አርብ እናርጉ፣ አርቢውን በቃ አርብ እንገናኝ። ይቅርታ ግን አርብም እኮ የአምልኮ ፕሮግራም አለብኝ፣ አልችልም፣ ይቅርታ። በቃ እሺ፣ እንደውም እሁድ የረፍት ቀን ነው። እሺ በቃ እንደውም እሁድ ለምን አንገናኝ? እሁድማ ጾም ጸሎት አለብኝ፣ አልችልም፣ ይቅርታ። እንዲህ አይነት ሴት ትኖራለች ብዬ አላስብም። ያው እንዲህ አጋጥሞኝም አያውቅም ቢባልም ያው እንዲህ ሜም ላይ እንደምን ግን የተባረከች ሴት ነች። እውነት ለመናገር ጥሩ ሴት ነች። እግዚአብሔር ይመስገን። የኢትዮጵያ ሕዝብ የዛን ጊዜ ብዙ ግጥም አያጣራም። አንድ ጊዜ ተይዤ አውቃለሁ። ፍሬዘር አድማሱ የሚባል ገጣሚ ይታውቃል? አዋሳ እየተጫወትኩ ትንሽ ንቃል አሉ። ፍሬዘር አድማሱ ገጣሚ ነው። ፍሬንድ አለኝ። ቦብ የሚለው ሌላ ነው፣ አንተ የምትለው ሌላ ነገር ነው አለኝ። ፍሬንድ አልኩት። እኔም የቦብ እንግሊሽ ነው የእኔ ፓትዋል። ዋጓን ዋጓን ሩ አንተ እንግሊዝኛ የምዘፍነው ሰው ከሰከረ በኋላም ስለሆነ ምንም ችግር የለውም። ባይሰክርም በኢትዮጵያ ሕዝብ ምንም የስፔሊንግ እና የግጥም ችግር አልነበረበትም። አሁን ነው አሁን በዚህ በኮንትሮባንድ የገባብን ሕዝብ ነበረ። የለም የዋ ዘመን ስፔሊንግን በቁጥር ነው የሚመጣው። ስለዚህ ያኔ ጎበዝ ነበር። ከቦብ ጀምሮ እንግሊዝኛ የማን የማን ነበር ያኔ? ኧረ እኔ ምንም በቃ ዜማ ብቻ ይጠይቅ እንጂ እኔ ችግር የለብኝ፣ ሁሉንም ችለው ነበር። የማን ማይክል ጃክሰን፣ ከዛ በሴፍሻል አጫውት። አንድ ጊዜ እንግሊዝኛ ዘፋኝ በጣም ተፈለገና ከተማ ውስጥ
ገና ሊቋቋም ፋብሪካው ዛካባብ ያሉ ባር የባር ባለቤቶች ፈረንጆች አይተው እንግሊዘኛ ዘፈኝ ፈልገው አለድኩም ሰይፍ ሻይ አው እንዴ እግዚአብሔር ሲረዳኝስ ሁሉም ፈረንሳዊ ናቸው እንግሊዘኛ የሚሰማኝ ዘፈን ከን እንግሊዘኛ እንግሊዘኛውን አቀልጣለሁ ባለቤቶች በእኔ ይጣላሉ እኔ ጋር ነው የሚከተለው ቀን የሚዘፈነው አንቺ ጋር ነው የሚዘፈን ፈረንጆቹን ዝም ብለው ብቻ ትንሽ የተለየ እንግሊዘኛ ስላልኩ ይከተሉኛል ሳቫ ሳቫ ሲ እሷም እሷን አቃታለሁ ይከመቱ ይምጡ ቦንጆር ሳቫ ቦንጆር እሷን አቃታለሁ በቃ ከዛውጪ እንግሊዘኛው ዘፋኝ መጣን የሚባለው በቃ እንግሊዘኛ ዘፋኙ መጣ ነው ጂንኪሴ ከተቼ ሳፋጭሉ ጂንኪሶን ከበተ ነው ያፋጨው የፈረንጆች ፈረንጆች አምጣለን ባላሉ እንጂ ፈረንጆቹን እኔ ቤት እንደው ዛሬ ቢጠጡልኝ እንደው ለታን ተንስዬ ተብዬ ምና ሳባ ያልኩ ነው ብቻ የሚሄደው ሳባ ነው ምን ነው ሂዱ ምን ነው ሳባ ሁሉንም ተጠቅመንበታል የጀገሩቻውን ምን እንዲቀላል ወሩ እሱ እንደሚወራቸው ሰው የዋህነቱ ከበፊት ጀምሮ ቢቀጥል በቃ ደስ ይነበር ሌላ ምንም ካስፈልገን እንደዚህ ኑሮን አቅለለን ምን ነው እስከ መቼ ነው ብረት ገቢዎች ለምግብ ብር ያውጡ የሚኖሩት የፈለጉትን በነጻ የፈለጉትን ነገር ገብተው መመገብ መጠቀም ይችላሉ እንዴው ሜን ቻሌንጅ ከዛሬ ጀምሮ እኔ ነኝ የማስጀምረው ኑ ተከተሉ እውነት ነው አው ተከተሉ ለተስ ቀጣይ እንደሌላችሁ የምትፈልጉበት ቦታ ኮሜንት ላይ ጻፉልኝ ቻሌንጁን ተቀላቀሉ አቤቱ እናስፈጽማለን አበቃ ቻሌንጁን ተቀላቀሉ እኔ እቀላቀላለሁ እና ቀጣይ የሚሄድበትን ቦታ ምን ገብተ አሪፍ ሐሳብ ነው አንተ ጉድ እኮ ነው የምሰማው እስኪ አንብብልኝ ጃሉድ ሰርቤ ገብቶ የሻማ ወረድ ሲባል እንደ መብራት እኮ አለ ይሄ አባባ ገብረሃና ጫታ ነው እሺ እንዴ ጃሉድ ሐኪም ቤት ሄዶ ምንህን አመህ ነው ሲሉት ወድመታል ጉድ ከየት ነው የተገኘው ይሄ ነገር በደሮ ጊዜ ሲጫወቱት የነበረ የና አባባ አለቃ ገብረሃና ነው ምናምን ሁሉ ይመስላል ይህን ነገር የሚፈጥሩት ልጆች ራሳቸው ይጠየቃሉ እኔ እንደዚህ አልቀልድም ምክንያቱም ቁም ነገር ደውልህ ደግሞ ትላንት ጃሉድን ኢትዮጵያ አለፈች ስትለው ማድረግ ነበረ ማትሪክ ተፈትነ ነበር እንዴ? ገና ገና ጉድታ ያላችሁ ማት ናቸው ማት ማት መንጋጋችንን ይዘንገባለን እኔ እንደዚህ እኔ እንዴ? እሺ ቤተሰቦች ዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር እንዳያያችሁ እንደወደዳችሁ እና እንደተስማማችሁባችሁ አልጠራጠርም ቪዲዮን እስከሆነ አይታችሁ ላይክ ያላረጋችሁ ላይክ በማድረግ እስከሆነ አይታችሁ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ ቻናሉ ቤተሰብ እንድትሆኑ ጠይቃችኋለሁ በተለይ ሰብስክራይብ ካላረጋችሁ ሰብስክራይብ ማድረግ እንዳይረሳ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ